ሻይ ማንኪያ ስኳር አርጌያለሁ። ከዛ ደግሞ እንቁላል ነግሬያችኋለሁ፣ ነጩን ብቻ ነው፣ ቢጫው አይገባም። የፊት ማስክ ነው። ቤት ውስጥ የፊት ማስክ እንዴት መስራት እንችላለን? የፊት ማስክ ነው። ይሄ ማስክ ደግሞ አገልግሎቱ ምንድን ነው? የፊት መጨማደድን ነው የሚከላከለው። ፊታችን ጭምድድድ እንዳይል ማለት ነው። ፍሬሽ እንዲሆን የወጣትነት መልክ የልጅ ፊት እንዲመስል ማለት ነው። የልጅ ምስላችሁ አላይለ ደስ የምትል ለአቅመ ሔዋን የደረሰች የወጣት ፊት ማለት ነው። እንደዚ አይነት እንዲሆንልን ነው። ራሳችንን በመጠበቅ እርጅናን መጥላት አይደለም፣ ራሳችንን በመጠበቅ ጸጉራችን ያለ ጊዜው አንድ የ26 ዓመት የ27 ዓመት ወይ የ30 ዓመት ወጣት ሽበት ወሯት በማህበረሰባችን ወይ ትልቅ ናት ቀያለች ናት ከምትባል እንዴት መከላከል እንችላለን? አንደኛ ንዴትን እንትን ማለት ከንዴት መራቅ፣ ሁለተኛ ደግሞ ካልሆነ ግን ብዬ ያሳየኋችሁ የሮዝመሪ ኦይል ወይም ደግሞ የመጥበሻ ቅጠል ኦይል ከድንች እንትን ጋር ተልጦ ምናምን ተቀቅሎ የድንች ልጣጭ ተቀቅሎ ምናምን ብዬ አሳየቻችሁ ነበረ። ብዙዎቻችሁ ተመልክታችሁታል። ያ ማለት አስቀድመን እንከላከል እንጂ የሸበተውን እናጥፋ ማለት አይደለም። የተጨማደደውን እናጥፋ ሳይሆን ሳይጨማደድ ሲጀምረን እንከላከል ነው። ለማንኛውም ይሄንን በደንብ እንመተዋለን ማለት ነው። ጠብቁኝ። እንደዚህ በጣም ስንመታው እንደዚህ አይነት ማለት ነው። ያው ረጅም ሰዓት ስለሚፈጅ ነው ቪዲዮውን እየመታሁኝ እንዳላጮህባችሁም ያቋረጥኩት ማለት ነው። በደንብ ብትመቱታላችሁ፣ በፕላስቲክ ከሆነ ደግሞ ላይጮህባችሁ ይችላል። በደንብ ብትመቱትና እንደዚህ ይሆናል ማለት ነው። እንደነገርኳችሁ ነጩ ብቻ ስለሆነ አይሸትምም። ነጩ ብቻ ስለሆነ አይሸትም። በቃ አሁን መታጠቢያ ክፍል ሄጄ ስቀባ አሳያችኋለሁ ማለት ነው። ጠብቁኝ። እንደምትመለከቱት ቅድም ባሳየኋችሁ መሰረት እኔ በመስታወቱ ከኋላ እያየሁ ልቀባ። ባጭሩ ለመናገር ያክል አንድ የሻይ ማንኪያ ስኳር እና አንድ እንቁላል ነጩ ብቻ በደንብ ስትመቱት እንደዚህ ይሆናል። ቤት ውስጥ የሚሰራ የፊት ማስክ ማለት ነው። ይሄ ደግሞ አገልግሎቱ ለምንድን ነው? ለብጉር ለምናምን ሳይሆን መጨማደድን፣ በቃ የተጨማደደ ፊት ጭምድድድ ማለት ለመጨማደድ ይጀምራችሁ አለ አይደለ? የሆነ አይናችሁ አካባቢ፣ አፍንጫ አካባቢ፣ አፍ አካባቢ፣ አንገት አካባቢ፣ ግንባር አካባቢ የሚጨማደደውን መከላከል ማለት ነው። እንደዚህ እያደረግን እንቀባዋለሁ እቀባዋለሁ። ተከተሉ። እንደምትመለከቱት እንደዚህ አድርጌ ቀብቻለሁ። በነገራችን ላይ ይኸው ተርፏል፣ እዚህም ማለት ነው ተርፏል። እቤት እናት ያላችሁ ለእናታችሁ፣ እህት ታላቅ እህት ወይ ጓደኛ ያላችሁ ለጓደኛችሁ፣ አንዴ ለእናንተ የመታችሁትን በቃ ማለት ለምሳሌ ጓደኛና ጓደኛዎች ራሱ ስትገናኙ እናትሽ እያወራን እስኪ ፊታችንን ውበታችንን እንጠብቅ ማክስ አድርገን ማስክ አድርገን ፊታችንን ቤት ውስጥ በሰራ ነው እንትን እንበል ብላችሁ አሁን እንዳያችሁት ማለት ለእናንተ ማብራሪያ እየሰጠሁኝ ሰዓቱን ፈጀሁት እንጂ በቃ አደረጋችሁ፣ 5 ደቂቃ ይሞላሞ እንትን አላችሁ። አሁን ደግሞ ይሄ በቃ 5 ደቂቃ ከአምስት ደቂቃ በላይ አይቆይም። 5 ደቂቃ ቆየ ቢባል ማለት ይከስማል። እና እኛ ራሳችን እንደዚህ ሽት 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 እናደርገዋለን፣ ይከስማል በራሱ ሰዓት ማለት ነው። 5 ደቂቃ ከአምስት እስከ 10 ደቂቃ ነው የሚቆዩት። እጄ ልታጠቡ ራሳችንን መጠበቅ አለብን፣ ውበታችንን መጠበቅ አለብን ብዬ ነው የማምነው። ለእኔ የጠቀመኝን ነው ለእናንተ የማካፍላችሁ። በጾም ምናምን እንዳትሉ እንግዲህ ወዳፊ አላስገባሁም። ላለማድረግ እየጣርኩኝ ነበር፣ ግን ማሳየት ስለነበረብኝ ከጾም በኋላ ማድረግ ትችላላችሁ። ይሄ ወደ ውስጥ የሚገባ ሳይሆን ላይ የሚቀር ነው፣ ወይ ቀልጦ ወደ ቅቤ አሁን ወደ አናታችን ውስጥ ስለሚገባ እንደበላ ነው ይቆጠራል ይባላል። ይሄ ፊታችንን እንትን የማለት ባህሪ ነው ያለው፣ ነጩ እንቁላል ነው። ለማንኛውም ስለ ሃይማኖት በጾም ምናምን ብላችሁ እንዳጽፉ ከወዲሁ የክርስትና እምነት ተከታይቶችን አደራላለሁኝ። በተረፈ እንደዚህ አድርገን ለውጡን ወይም ደግሞ በአንድ ጊዜ በነገራችን ላይ በአንዴ ለውጥ አይታይም። ለውጡን አልኩኝ፣ ሁሌ አድርጉ። በቃ በሳምንት ቀን ካላችሁ ጊዜ ካላችሁ 3 ቀንም 2 ቀንም በሳምንት 3 ቀን 4 ቀንም አድርጉ። ራሳችሁን ጠብቁ፣ ቆንጆ ሁኑ። በተረፈ ግን ወይኔ እንዲሆንኩኝ አንድ ነገር ሳልል አለፈብኝ ወይ አረሼም ነው እንዲህ አልናገርም እድሜንማ ምናምን ብለን መሸማቀቅ የለብንም። እንደውም ቋ ብለን ቁልጭ ልጭ ብለን
እድሜያቸው እዛ ላይ ሆኖ እታች አድርገው የሚናገሩትን ሰው እንዲህ ይበልጥሻለሁ ማለት ነው። ክብር ይስፋ ለመድኃኔዓለም። እኔ በዚህ ፊት ይሄንን ከመሰልኩኝ ይሄን እድሜ ይዤ እኔ ታናነሾች ያለ እድሜያቸው አርጅታችኋል ማለት ነው ብለሽ አለፍት ያለሽ ራስን መጠበቅ ነው እንጂ እድሜን መቆጠብ፣ እድሜን ቢደብቁ ከፈጣሪ መጣላት ነው፣ እድሜ ማሳጠር ነው የሚሆነው። እድሜ ጸጋ ስለሆነ እድሜ ያለ እድሜያቸው የተቀነጠሱ ስላሉ፣ ለማንኛውም ታጥቤ ደግሞ አሳያችኋለሁ እንዳይረዝምብኝ። ይሄን ይመስላል እንደምታዩት በጣም ይጠቅማል ብዬ አስባለሁ። የምጠቀምበት ነው እንግዲህ። እኔን አይታችሁ ጥሩ ነው ብላችሁ በተለይ ደግሞ አሁን በቅርብ ስለ ልደቴን ስለማከብር ልደቴን በጣም አከብራለሁ እና ያው ትገረማላችሁ ማለት ነው። እንዴ እውነቷን ነው እንዴ ይችልች። ከዛ በፊት ግን መገመት ትችላላችሁ፣ የራሳችሁን ግምት። ይህን ያህል ዓመት ይሆናቸው ይሆንሻል፣ ይህን ያህል ዓመት ይሆንሻል ብላችሁ መገመት ትችላላችሁ። ግን ነጮቹ ራሱ ስነግራቸው ቤት ራሱ እንደ አንቺ አታረጅም እንዴ በቃ እንደ ዝም ብለሽ ሁሌ ትስቂያለሽ አታረጅም ነው የሚሉኝ። እና ምናልባት እንዳሉትም ደስተኛ ስለሆንኩኝ ካልሆነም ደግሞ ቤት ባገኘኋቸው ነገር በተቻለ መጠን ጋቢኒያን እወዳታለሁ። ጋቢኒያን በጣም ነው የምወዳት። ፀጉሬን እና ፊቴን በነገራችን ላይ በጣም ከምትወጂው አካልሽ ብትሉኝ በተለይ ከአንገት በላይ ያለውን አካሌን በጣም ወዳለሁ። ኦፍኮርስ አጠቃላይ ነው የምወደው። ከራሴ ከተሰጠኝ የምጠላው ነገር የለኝም። ክብሩ ይስፋ ለመድኃኔዓለም። የሚመጠነኝ ነው የሰጠኝ። ግን ስፔሻሊ ጋቢናይን ግን በጣም ወዳታለሁ እና እንከባከባታለሁ። በፎጣ አምኜ አልጠርገውም። እንደነገርኳችሁ ያገኘሁትን ሳሙና ፊቴን አላስነካም። ያገኘሁትን ቅባት ሳላነብ ምን እንደሆነ ሳላውቅ ፊቴ ላይ አልለቀለቅም። የሚበላ ነገር በሚበላ ነገር ቤት ውስጥ ወደ ሆዴ ቢገባ ምንም የማያደርገኝ ነገር ውህድ ከሆነ ግን ሞክራለሁ ማለት ነው። ይሄ ነው ያለው ነገር። ተመልሰን እንገናኝ። እንደምታዩት እንትን እያለ ነው፣ እየከሰመ እየከሰመ እንትን እያለ ነው። ልታጠበው ነው ኦልሞስት። አሁን እንግዲህ እንደምታዩት በመስታወቱ በጣም ደስ የሚል ጥርት የሚል ነገር ነው የሚታየኝ። ያው ሳይኮሎጂ እንትና ነው አይደለም፣ ጭንቅላታችን እንደዛ ብለን ስናስበው እንደዛም ሊሆንም ይችላል። ግን ያው የምታዩት ከሆነ እንቁላል ስለሆነ ደግሞ ፀጉር አይጣላም። ፀጉርሽ ነካው እንዳትሉኝ። ለማንኛውም አሁን እታጠበዋለሁ ማለት ነው። እሱም በጣም ልስልስ ያለ ነው። እታጠበዋለሁ፣ እታጥቤ አሳያችኋለሁ ማለት ነው። እየጠረኩት ነው። ደስ ሲል ነጩ ብቻ ስለሆነ ሌላው ጥቅሙ ደግሞ እንትን የለውም፣ ሽታ የለውም ማለት ነው። ልታጠብ ነው። ጨርሻለሁም። ልጠራርገም። ሴጋ እንትን የለኝም፣ ሶፍት ነገር ቪዲዮውን ግን እየረዘመብኝ ነው። እንደነገርኳችሁ ደረቅ ደረቅ ነው የማደርገው ብዙ ጊዜ። እንደምትመለከቱት እንግዲህ ይችን መስያለሁ ማለት ነው። እውነቱን ለመናገር እኔ ጥርት ያለ ነገር ነው የሚታየኝ። እናንተ የሚታያችሁን ነገር አላውቅም። ሁሌም እኔና እንቁላል እኔና ማር በጣም ዘመዳማሞች ነን። ማር እጠቀማለሁ፣ እንቁላል እጠቀማለሁ። በተለይ በተለይ እንቁላል ነጩን እንቁላል ብቻውን ጊዜ ከሌለኝ ጊዜ ካለኝ ደግሞ በጣም አይስክሬም እስኪመስል መትቼ፣ ካልሆነ እናንተ በሚክሰር ማሽንም ማቀላቀል ትችላላችሁ ከፈለጋችሁ። እኔ ግን በእጄ ረጅም ሰዓት መትቼ ነው። ለማንኛውም ይህን ይመስላል የዛሬው የፊት ቤት ውስጥ የተሰራ የፊት ማክስ። ከጠቀማችሁ ተጠቀሙበት። ሰብስክራይብ፣ ላይክ፣ ኮሜንት አድርጎ ወዳችኋለሁ፣ አከብራችኋለሁ። እስከ በሚቀጥለው ደግሞ ባለቤቴ የደብረ ብርሃን በግ መስዬበት ነው መሰለኝ። እኔ በጣም ፀጉራም ነኝ በነገራችን ላይ። የሆነ የገዛልኝ የፀጉር ማስወገጃ አለ። እኔ ግን የሆነ ደግሞ እዛ ጋር የተያያዘ ነገር የምነግራችሁና የማሳያችሁ አለ ማለት ነው። ሰላም ሁኑልኝ። ተመልሰን እስከምንገናኝ ባይ ባይ።